ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን ይሄ ከፕራይም ሚዲያ የሚተላለፍላችሁ ሳምንታዊው ስለ ኮሮና ቫይረስ አብረን የምንነጋገርበት ፕሮግራም ነው። በፕሮግራሙ የተለያዩ ነገሮችን አንስተን አብረን እናወራለን። አብራችሁን ቆዩ። ዛሬ አብረን የምናወራው በአራት የተለያዩ ጉዳዮች ላይ ነው። አንደኛው የኮሮና ቫይረስ ወቅታዊ ሁኔታ በአለማችንም በሀገራችንም በጣም እየጨመረ ያለበት ሁኔታ ነው ያለውና ይሄን በተመለከተ አብረን የምናየው ነገር ይኖራል። በሁለተኛ ደረጃ የምናየው ደግሞ በኮሮና ቫይረስ እና ሰውነታቸው በጣም እጅግ የገሰበ በጣም ክብደታቸው በጣም የጨመሩ ሰዎች ያላቸው ግንኙነት ምንድነው የሚለው ነው። በዩናይትድ ኪንግደም የአገሪቱ ጠቅላይ ሚኒስትር ቦሪስ ጆንሰን አንድ ኢኒሼቲቭ ይፋ አድርገው ነበር። በትዊተር ገጻቸው ለጥፈውታል። በጣም እኔ ታመው ስለነበረ ሳቸውም ወደ ICU ሲገቡ በጣም ክብደቴ በጣም ከፍተኛ ነበር። ከዛ የተነሳ በጣም ተቸግሬ ነበር እኔ ራሱ ብለው ነበርና ያንን ደግሞ አፕ ወይ ደግሞ ይሄ ናሽናል ሄልዝ ሰርቪስ የሚባለው የሀገሪቱ ጤና ተቋም እንግዲህ ወይ ደግሞ ጤና ሚኒስትራቸው ማለት ነው ያ ሚኒስቴር መስሪያ ቤት አንድ ኢኒሼቲቭ በጠቅላይ ሚኒስትሩ የሚመራ አንድ ኢኒሼቲቭ ይፋ አድርጓል። ያም ደግሞ ህዝቦች ወይ ደግሞ ሀገራቸው obesity ያለባቸው ወይ ደግሞ በጣም ቦርጭ ያላቸው ሰውነታቸው በጣም የጨመሩ ሰዎች ኮሮና ቫይረስ በጣም ሊጠናባቸው ስለሚችል እነሱን የመታደግ ነገር አፕሊኬሽን ዴቨሎፕ አድርጓል። ያ ነገር ምን ያህል ሳይንሳዊ ነው ምን ያህል ሳይንሳዊ መሰረት አለው የሚለውን አብረን እናወራለን። በሶስተኛ ደረጃ በኮሮና ቫይረስን የተመለከቱ ብዙ የሳይንሳዊ ጥናቶች ይወጣሉ፣ ብዙ ወረቀቶች ይታተማሉ፣ ብዙ ጥናቶች ይደረጋሉ። እነዚህ በጣም ለማሳተም ራሽ ከመድረጋቸው የተነሳ ብዙ ከመቸኮላቸው የተነሳ ሳይንቲስቶቹ ትንሽ አብዛኞቹ ችግር አለባቸው እነዚህ ሳይንሳዊ ጥናት እየተባለ ነው። እና ምን ያህል እውነት ነው ይሄ ነገር የሚለውን እናያለን። መጨረሻ ላይ የቀኑ ሰፋ ያለውን ሰዓታችንን የሚፈጀው ኮሮና ቫይረስ ያለባቸው ግን ምልክት የማያሳዩ ታካሚዎች ወይ ደግሞ ታማሚዎች ምንድን ነው ወደ ሌላ ሰው ያስተላልፋሉ ወይስ አያስተላልፉ የሚለውን ምን መረጃ አለ እስካሁን ድረስ የሚለውን አብረን እናያለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ የመጀመሪያውን ጉዳይ እናያለን። በመጀመሪያው ጉዳይ እንግዲህ የተባበሩት መንግስታት ድርጅት የWHO ማለት ነው የተባበሩት መንግስታት ድርጅት አካል የሆነው የዓለም አቀፉ የጤና ድርጅት ቅርብ ጊዜ ኮሮና ቫይረስ ዓለም አቀፍ ስጋት የሆነ ወረርሽኝ ብሎ ወይ ደግሞ ግሎባል ፓንደሚክ ብሎ ከሰየመ ይሄው ስድስተኛ ወሩን ሊይዝ ነው። የሚቀጥለው በሚቀጥሉት ቀናት ይይዛል። እንግዲህ ወደ ኋላ ስንመለከት ያኔ ከቻይና ውጭ ያለው የኮሮና ቫይረስ ተጠቂዎች ብዛት ከመቶ ያነሱ ነበሩ። እንግዲህ ዛሬ ወደ 16.5 ሚሊዮን የሚጠጋ ህዝብ በዚህ ቫይረስ በዓለም አቀፍ ደረጃ ተይዟል። ወደ 630,000 የሚሆኑ ሰዎች ህይወታቸውን አጥተዋል። በሀገራችንም ደግሞ ይሄ ነገር እየጨመረ ነው። በተለይ ባለፉት ሳምንታት በዓለም አቀፍ ደረጃም በሀገር አቀፍ ደረጃም በጣም እጅግ ቁጥር ብዛት ያላቸው ቁጥር ታካሚዎች ወደ እንግዲህ ቴስት ፖዚቲቭ እየሆኑ ነው። እንግዲህ ፖዚቲቭ ሆኖ እየተገኙ ነው በዚህ ቫይረስ። እንግዲህ ምንድነው እየሆነ ያለው የሚለውን ስናይ እንግዲህ ምንድነው ምክንያቶቹ ሲባል በዓለም አቀፍ ደረጃም እንግዲህ መንግስታት በቂውን በተለይ መጀመሪያ አካባቢ በቂውን ዝግጅት ስላላደረጉ የመከላከል እርምጃውን ስላላደረጉ አዲስ በመሆኑ የተነሳ በዛ ምክንያት ነው የሚባል ነገር አለ። እንግዲህ ወደ ሀገራችን ስንመጣ ደግሞ እንግዲህ የቴስት ካፓሲቲ ከፍ ስላለ የሚባል ነገር አለ። ሜቢ እውነት ሊሆን ይችላል፣ ምክንያቱም እንግዲህ ሀገራችን የምርመራ አቅሟ ከፍ እያለ ነው። በሁለተኛ ደረጃ ደግሞ የአየር ሁኔታ አሁን ያለው አየር ሁኔታ ሊሆን ይችላል የሚባል ነገር አለ። እሱም የሚያስኬድ ነገር ነው፣ ምክንያቱም ይሄ ቫይረስ አሁን ያለው የክረምት ወር የሚመቸው አይነት ነው ስለሚባል ማለት ነው። እንግዲህ በጣም ያን ያህል ሳይንቲፊካሊ ፕሩቭን ባይሆንም ማለት ነው። በሶስተኛ ደረጃ እንግዲህ በዓለም አቀፍ ደረጃም በሀገራችንም ደግሞ ብዙ ሰላማዊ ሰልፎች፣ ስብሰባዎች፣ ትምህርት ቤቶች መከፈት ምናምኖች እየተደረጉ ነው። በአራተኛ ደረጃ እንግዲህ በቫይረሱ በጊዜ ብዛት ማህበረሰቡ ውስጥ ሰራጭቷል የሚለው ነገር እንግዲህ የሚያስኬዱ ምክንያቶች ሊሆኑ ይችላሉ ማለት ነው። እንግዲህ ባለፈው ሳምንት በዚሁ ሳምንት ማለት ነው ዶክተር ቴዎድሮስ አዳኖም ገብረ ኢየሱስ የዓለም አቀፍ
ጤና ድርጅቱ ዳይሬክተር እንደዚህ ብለው ነበር። WHO ዓለም አቀፉ ጤና ድርጅት ማለት ነው። ባለፉት ህይወቱ ውስጥ እንደዚህ አይነት 6 ጊዜ በግሎባል ፓንደሚክን አውጇል በታሪኩ። እንደዚህ አይነቱ አስከፊ ግን አይቶ አቅም የሚል አይነት ሚል አይነት መልእክት አስተላልፈው ነበር። እንግዲህ ዶክተር ቴዎድሮስ በጣም ከፍተኛ ጅክፉ ግዜ በጣም መጥፎ ግዜ ላይ ነው ያለነው ብለው ተናግረው ነበር። በጣም እየከፋ ከመሆኑ የተነሳ የቫይረሱ ስርጭት መጠን በአለም አቀፍም በሀገር አቀፍ ደረጃ ምንድነው ግን አሁን ለምሳሌ አሜሪካ፣ ብራዚል እና ህንድ ያ በአለም አቀፍ ደረጃ ያለውን የኮሮና ቫይረስ ስርጭት ግማሹን ያህል ይዛሉ። ወደ አፍሪካ ስንመጣ ደግሞ ሳውዝ አፍሪካ፣ ራሺያ፣ ሜክሲኮ እንደዚህ አይነት ሀገሮች በጣም እጅግ የከፋባቸው ሀገሮች ናቸው። እንግዲህ ዶክተር ቴዎድሮስ መጨረሻ ላይ ያሏት ነገር አለች። ምንድነው እኛ የዚህ ወረርሽኝ እስረኞች ብቻ አይደለንም። እያንዳንዳችን ቫይረሱን ለመከላከል የሚታዘዘውን በሐኪሞች የሚታዘዘውን የመከላከያ መንገዶችን ከተገበርን ለውጥ ማምጣት እንችላለን። በግላችን አንድ ሰው ለውጥ ማምጣት ይችላል። ስለዚህ ምንም ቢሆን ፊውቸራችን በእጃችን ነው፣ የወደፊት እጣ ፈንታችን በእጃችን ነው የሚል ነገር ተናግረው ነበር። ምክንያቱም ይሄ ቫይረስ ልንከላከለው የምንችለው ነገር ነው፣ አንድ ሰው አስተዋጽኦ ሊያደርግበት የሚችል ነገር ነው የሚል ተናግረው ነበር። እና የዛሬ መልእክቴም ይሄ ነው የሚሆነው፣ እያንዳንዳችን ለውጥ ማምጣት እንችላለን። ተመልሰናል ተመልካቾቻችን። ሁለተኛው ነጥባችን እናያለን። ኦቤሲቲ ወይ ደግሞ የሰውነት የመጨመር ወይ ደግሞ ቦርጫም የሆኑ ሰዎች፣ ሰውነታቸው እጅግ የጨመረ ሰዎች በኮሮና ቫይረስ የመጠቃታቸው ብዛት እጅግ የከፋ ነው የሚል ጥናት አዲስ ጥናት ወጥቷል። ይህን ተከትሎም የብሪቲሽ ፕራይም ሚኒስተር ቦሪስ ጆንሰን አንድ ኢኒሽቲቭ ይፋ አድርጎ ነበረ። የሀገሪቱ ጤና ጥበቃ ተቋም አፕሊኬሽን ዴቨሎፕ አድርጓል። ሀገራቸው ያሉ ዜጎች የሚጠቀሙበት ሰውነታቸውን ሞኒተር የሚያደርጉበት ክብደታቸውን የሚቆጣጠሩበት አመጋገብ ስርዓታቸውን የሚቆጣጠሩበትን አንድ አፕሊኬሽን ዴቨሎፕ አድርጓል እና ይህንን አፕሊኬሽን አናውንስ ሲያደርጉ ወይ ደግሞ ይፋ ሲያደርጉ ከውሻቸው ጋር እየተንቀሳቀሱ እንቅስቃሴ እያደረጉ ነበር። ያን ነገር ትዊተር ገጻቸው ላይ ይፋ አደረጉት እና እዛ ላይ ሲያወሩ ምንድን ነው የሚሉት፣ እኔ ራሱ ሴንት ቶማስ ሆስፒታል ስገባ አሉ፣ ታመው ስለነበር እሳቸው ራሱ ማለት ነው፣ እኔ ራሱ ስገባ እጅግ በጣም ወፍራም ነበርኩኝ፣ ከሌሎች ፔሽንቶች ይልቅ በጣም ይከፋብኝ ነበረ ብለው ነበር። እና ከዛ በኋላ እንግዲህ ያው በበሽታውም በእንቅስቃሴውም ቀንሻለሁ፣ ስለዚህ ሰዎች በኮሮና ቫይረስም እጅግ በጣም እንዳይጠቁ ሰውነታቸውን መቆጣጠር አለባቸው የሚል ነገር አንስተው ነበረ። ይሄ ነገር ግን ምን ያህል ሳይንሳዊ ነው? ምን የታተመ ወረቀት አለ? ምን የተገኘ ግንኙነት አለ? ግኝት አለ? ሳይንሱ ምን ይላል የሚለውን በጥቂቱ የምናይ ይሆናል። እንግዲህ ቦሪስ ጆንሰን ይህንን ነገር ለምንድን ነው ያሉት? ሳይንሳዊ መሰረቱ ምንድን ነው ብለን ስናስብ በዓለም አቀፍ ደረጃ 5 ሁኔታዎች ወይ ደግሞ ኮንዲሽንስ በኮሮና ቫይረስን እጅግ ክፉ እንዲከፋብን ወይ ደግሞ እንዲጠናብን የሚያደርጉን 5 ሁኔታዎች አሉ። አንደኛ ላይ የተቀመጠው እንግዲህ ኦቤሲቲ የሚባለው ነው። ሰውነት በጣም ከመጠን በላይ ሲወፍር ሲገዝፍ፣ በጣም ሲወፍር ማለት ነው። እንግዲህ ኦቤሲቲ አንደኛው ነው። እነዚህ ነገሮች ኮቪድ እንዲበረታብን የሚያደርጉ ነገሮች ናቸው የሚል ወጥቷል። በአሜሪካ ወደ 3000 የሚጠጉ ታካሚዎች ላይ ሲዲሲ ወይ ደግሞ የሀገሪቱ ሲዲሲ ያደረገው ጥናት እንደሚያሳየው የእነዚህ 5 ህመሞች ወይ ደግሞ ሁኔታዎች ኮቪድ የጠናባቸው ሰዎች ላይ ስንት ፐርሰንት ነው ቢባል አንዱ ማለት ነው ቢያንስ አንዱ ወደ 47.2%ቹ እነዚህ ወይ ከነዚህ አንዱ ይኖርበታል ማለት ነው። ስለዚህ ኦቤሲቲ ወይ ደግሞ የሰውነት መጨመር ወይ ደግሞ ከመጠን በላይ የገዘፈ ሰውነት ያለባቸው ውፍረት ማለት ነው፣ ያልተቀነሰ ውፍረት በጣም ወይ ደግሞ ቁጥጥር ስር ያለ ውፍረት ምንድን ነው ወደ 35%ቱ ፔሽንቶች እንግዲህ ኮሮና ቫይረስ እንዲጠናባቸው አድርጓል ማለት ነው። በሁለተኛ ደረጃ ዲያቤትስ ነው ወደ 13% ደረጃ ገደማ። ሲኦፒዲ የሚባለው ወይ ደግሞ የሳምባ በሽታ ነው፣ የመተንፈሻ አካል በሽታ ነው። እሱ ደግሞ ምንድን ነው የረጅም ጊዜ የፈጀ የመተንፈሻ አካል በሽታ ነው ኖርማሊ። ይሄ ደግሞ ወደ 9% አካባቢ ነው። መጨረሻ ላይ የተቀመጠው የኪድኒ ዲዚዝ ወይ ደግሞ
ኩላሊት በሽታ ነው። ይሄ ወደ 3% ገደማ ነው የአሜሪካ ሲዲሲ ይፋ ያደረገው ጥናት እንደሚያሳየው ማለት ነው። ለምንድን ነው የኦቤሲ የሆኑ ሰዎች ወይም ሰውነታቸው በጣም ክብደታቸው በጣም የጨመረ ሰዎች በዚህ ኮሮና ቫይረስ የሚጠቁት የሚለው ምክንያቱን ስንመለከት አንዳንድ እንግዲህ ሳይንሳዊ መላምቶች አሉ። እነዚህ ከነዚህ ነገሮች አንዱ ሰውነታችን የኢንፍላማቶሪ ኬሚካልስ የሚባሉ አሉ። ሰውነታችን ራሱ የሚከላከልባቸው ኬሚካሎች አሉ። እነሱን በአብዛኛው እንድናመነጭ ያረጋሉ ይላል አንድ ጥናት ደግሞ። ስለዚህ ይሄ እነዚህ ኬሚካሎች በመነጩ ቁጥር ምንድነው ሳይቶካይን ስቶርም የሚባለው ነገር የሚያመጡብን ይሆናል ማለት ነው። ልክ ኮሮና ቫይረስም ያን ነገር ነው የሚያረጋው። ስለዚህ ሁኔታውን ያባብስባቸዋል ማለት ነው። በሌላ በኩል ደግሞ ሰውነቱ በጣም የገዘፈ ሰው፣ ክብደቱን ያልተቆጣጠረ ሰው፣ ቦርጫም የሆነ ሰው እንደ ልቡ መተንፈስ አይችልም እንደሚታወቀው ማለት ነው። እንደ ልቡ የነሱ ሳምባ እንደ ልቡ ኢንፍሌት አድርጎ አየር የመያዝ ችግር ስለሚኖርበት በእያንዳንዱ ኤጅ ላይ ይሄ ደግሞ በጣም አስፈሪ የሚያደርገው በእያንዳንዱ ኤጅ ያሉ ሰዎች ኦቤስ የሆኑ ሰዎች ሰውነታቸውን ክብደታቸውን ያልተቆጣጠሩ ሰዎች በእያንዳንዱ ኤጅ ያሉ ሰዎች በኮሮና ቫይረስ ሊጠናባቸው ይችላል የሚል ጥናት ነው ማለት ነው። ስለዚህ የብሪቲሽ ፕራይም ሚኒስትር ይሄንን ተመልክተው ነው እንግዲህ ናሽናል በብሔራዊ ደረጃ አንድ ኢኒሼቲቭ ያደረጉት። አንድ ይሄ ኢኒሼቲቭ ምንድነው የ12 ሳምንት ፕላን ነው። የ12 ሳምንት ፕላን ውስጥ እነዚህ ሶስት ነገሮች በተለይ ሰውነታቸው BMI ወይ ደግሞ በሰውነታቸው ውስጥ ያለው የፋት መጠን መቆጣጠር ሊሆን ይችላል ወይ ደግሞ ካልኩሌት ማድረጊያ ነው። ከዛ የአመጋገብ ስርዓታቸውን ማስተካከል ነው። በሌላ በኩል ደግሞ የሁለተኛ ካይንድ ኦፍ የዳያቤቲስ መቆጣጠሪያ መንገዳቸውን ወይ ደግሞ የሱገር መጠናቸውን ካልኩሌት ያደርጉበታል ማለት ነው። ስለዚህ ጠቅላይ ሚኒስትሩ ያወጁት ወይ ደግሞ ናሽናል ብሔራዊ ተነሳሽነት 12 ሳምንት ወይ ደግሞ 3 ወር የሚቆይ ነው። እንግዲህ በሀገራችንም ኮሮና ቫይረስ እጅግ በጣም እንዳይጠናብን ከፈለግን ፎር ዛት ማተር ለጤንነታችንም ሲባል ሰውነታችን እጅግ በጣም ባይገዝፍ ጥሩ ነው። ከመጠን በላይ መቆጣጠር ከማንችለው በላይ ባይሆንብን የተሻለ ነው። ክብደት ማለት ነው ለሌላ በሽታም ሊያጋልጠን ስለሚችል ማለት ነው። ወደ ሶስተኛው ነጥባችን እናልፋለን። ተመልሰናል ተመልካቾቻችን። ሶስተኛ ነጥባችን ዛሬ እንግዲህ በኮሮና ቫይረስን የተመለከቱ ጥናቶች በጣም ብዙ እየወጡ ነው። አንድ ያነበብኩት ዛሬ ፔፐር አንድ አለ። ከማርች ጀምሮ ማለት ነው ከማርች ጀምሮ እስከ ሜይ ግማሽ ድረስ 1500 ኮሮና ቫይረስን የተመለከቱ ሳይንሳዊ ፔፐሮች ወይ ደግሞ ሳይንሳዊ ወረቀቶች ጥናቶች ታትመዋል ይላል። ግን አንድ ከነዚህን ደግሞ አንድ ትንሽ ግራ የሚያጋቡ ነገሮች አሉ። በዚህ ብዛት ቢለቀቁም ግን ያው በሽታው አዲስ ከመሆኑ ቫይረሱ አዲስ ከመሆኑ የተነሳ ለሰውነታችን ብቻ ሳይሆን ለውቀታችን አዲስ ከመሆኑ የተነሳ ብዙ ግራ የሚያጋቡ ነገሮች ተነስተዋል። ያው ተስፋ ማያስቆርጡም ማለት ነው። ያው እውቀታችን እያደገ በአንድ ጉዳይ ላይ ያለን እውቀት እያደገ በሳይንስ እየበለጸገ ስለሚሄድ ማለት ነው። እና ምንድን ነው እነዚህ ጥናቶች ኤክስፐርቶቹ በጣም ይቸኩላሉ የሚል አንድ ነገር ነው። እና ኮንፊውዥን ፈጥሯል። ለምሳሌ መጀመሪያ አካባቢ ትዝ ይላችሁ እንደሆነ ማስክ አታርጉ እያልናችሁ ነበረ። ስለዚህ የማስክ ጥቅም የገባን በኋላ ላይ ነበር ማለት ነው። መጀመሪያ አካባቢ የሆኑ መድኃኒቶች ይረዳሉ ተብሎ ነበረ፣ ሳይንሳዊ ነገሮችም ታትመው ነበረ። እነሱም አይጠቅሙም እየተባለ ነው። እና እውቀታችን ኢቮልቭ እያደረገ ቢመጣም አንድ አስ ኤርሊ አስ ነው አሁኑኑ በጊዜ እነዚህ በኮሮና ቫይረስን የተመለከቱ ጥናቶች እጅግ በጣም ሳይንሳዊ መንገድን ያው የሳይንሳዊ ኢንትግሪቲውን ጠብቀው ሁለተኛ ደግሞ ሁሉንም የሳይንሳዊ ጥናት ደረጃዎች አልፈው መሆን አለበት የሚል ገና ከአሁኑ ምክሮች እየመጡ ነው። እውቀታችንን በሚያሳድጉ ሳይንሳዊ መረጃዎችን በሚያቀርቡ ወደፊትም ደግሞ በሽታውን ለመቆጣጠርም ይሆን ለመከላከል ቫክሲንም ወይ ደግሞ ክትባት ዴቨሎፕ ለማድረግም ምናልባትም ደግሞ መጨረሻ ላይ የቫይረሱን መድኃኒት እንድናገኝም የሚረዱን ዞሮ ዞሮ እነዚህ ሳይንሳዊ ወረቀቶች ስለሆኑ በስርዓት ይሰራ የሚል የመጨረሻ ምክሩን ያስቀምጣል ይሄ ፔፐር ላይ ማለት ነው። እኔም ይሄንኑ ነው የምናገረው። ከዚህ ጋር አያይዤ አንድ ነገር ላንሳ። በዓለም አቀፍ ደረጃ ሚቶች አሉ፣ ኮሮና ቫይረስን የተመለከቱ ኮንስፓይረሲ ቲዎሪዎች አሉ። ኮሮና ቫይረስ እውነት አይደለም፣ ከላብ ነው የወጣው፣ ከእነንትና ናቸው የፈጠሩት፣ እውነት አይደለም፣ የእናንተ ጓደኞቻችሁን ይዘዋል ምናምን የሚሏቸው ሰዎች አሉ። እኔን አጋጥመውኛል፣ ብዙ ሰዎች እንደዛ ይላሉ። አንድ ነገር ማወቅ አለብን፣ ኮሮና ቫይረስ እውነት ነው።
ባለም አቀፍ ደረጃም እጅግ በጣም ብዙ ሰዎችን ይዟል። በሀገራችንም ብዙ ሰዎችን ይዟል። ብዙ ሰዎችንም ህይወታቸውን አሳልፏል። ማድረግ ያለብን ስለ ኮሮና ቫይረስ መመራመር ከቻለን መመራመር ነው። መመራመር ካልቻለን ደግሞ መንግስት እንደውም ደግሞ የሄልዝ ፕሮፌሽናልስ ወይ ደግሞ የህክምና ባለሙያዎች የሚሰጡንን ምክር መቀበል ነው። የሚከብድ አይደለም። ዶክተር ቴዎድሮስ ቅድም ተናግሯል ብዬ እንዳነሳሁት ማድረግ የምንችለው እያንዳንዳችን ለውጥ ማምጣት ስለምንችል መከላከያው መንገዱ እጃችን ላይ ስለሆነ ያን ነገር ነው ማድረግ ያለብን። ሳይንሳዊ መሰረት አላቸው። ኮሮና ቫይረስ እውነት ነው። ስለዚህ ፔፐሮቹ ምንም ያህል ቢሆኑ እንደዚህ አይነት ነገሮች ተነሳባቸው ቢባሉ ግን ወደ መጨረሻዎቹ እየቀረብን ነው። በተለይ አሁን ለምሳሌ በዚህ ሳምንት በአሜሪካ ብቻ አራቱ ቫክሲኖች የክሊኒካል ትራያል ፌዝ 3 እየገቡ ነው። ቢያንስ at the end of this June ወይ ደግሞ ጁላይ ወይ ደግሞ ኦገስት መጀመሪያ አካባቢ አራቱ ወደ ፌዝ 3 ክሊኒካል ትራያል ይገባሉ ወይ ሰው ላይ ፈቃደኞች ላይ እንትን ያደርጋሉ ማለት ነው። ሙከራ ይደረጋሉ። ኮሮና ቫይረስ እውነት ነው። ሳይንሳዊ ፔፐሮቹም እውነት ናቸው። ግን በስርዓት ይሰሩ የሚል መልእክት ነው እኔ ማስተላለፍ የምፈልገው። ተመልሰናል ተመልካቾቻችን። የመጨረሻው ዋና ሐሳባችን ዛሬ ኮሮና ቫይረስ ያዛቸው ሰዎች ነገር ግን ምንም ምልክት የማያሳዩ ሰዎች አሉ ይባላል። በሀገራችንም አንዳንዴ 60 አንዳንዴ 80 አንዳንዴ 70 የሚባል ፐርሰንት አለ። ግን የተለያየ ብዙ ብዛት ያላቸው ሲግኒፊካንት ቁጥር ያላቸው ሰዎች ምልክት አያሳዩ። ምንም አይነት ምልክት አያሳዩም። እኔ አንድ በእንደውም ያጋጠመኝ አንድ ነገር ልንገራችሁ። አንድ ጓደኛዬ ያለ እነሱን የሚያክም ማለት ነው። መንግስት ዝም ብሎ ነው እዚህ የሚያስቀምጠን ስኪሉ ድረስ ማለት ነው። ግን ኮሮና ቫይረስ ሲመረመሩ ሁሉ ጊዜ ፖዚቲቭ ናቸው። እና እነዚህ ሰዎች ምንድነው ለምንድነው ስነው እንደዚህ የሆኑት የሚል አንድ ጥያቄ እናሳል። ሁለተኛ ጥያቄ ደረጃ ደግሞ የሚነሳ ጥያቄ ምንድነው እነዚህ ሰዎችስ ያሲዛሉ ወይ በእነሱ ጋር በነገናኝ ያን በእናገኛቸው ኮሮና ቫይረስ ከነሱ ወደ ሌላኛው ሰው ይተላለፋል ወይ የሚል ጥያቄ አለና እስቲ ይሄንን አብረን እናያለን። ሁለት ነገሮችን መረዳት አለብን። አንደኛው ምንም ምልክት የማያሳዩ ሲባል ቫይረሱ አለባቸው ግን ያን ያህል የከፋ ከትንሽ ጉንፋን ወይ ደግሞ ከትንሽ ራስ ህመም ወይ ደግሞ ሊለዩት በማይድሩ ደረጃ ትንሽዬ ሙቀት ብቻ እስኪሰማቸው ድረስ ትንሽዬ የቀላል ጉንፋን የሚመስላቸው አይነት ሰዎችን ጨምሮ ምንም አይነት ምልክት የማያሳዩ ነገር ግን ለቫይረሱ ሲመረመሩ ፖዚቲቭ የሚሆኑ ሰዎች ናቸው። ሁለተኛው ግን ቫይረሱ አለባቸው እንትንም ምን እንደውም ደግሞ ምልክትም ማሳዩ ነገር ግን እነዚህ ሰዎች ፕሪ አሲምፕቶማቲክ ናቸው ቅድመ ምልክት ማሳያ ደረጃ ላይ ናቸው የሚባል ነገር አለ። እነዚህ ሰዎች ከጥቂት ጊዜ ቀናት በኋላ ምልክት ያሳያሉ የሚባል ነገር አለ። በእነዚህ ካተጎሪ ውስጥ ነው ማለት ነው። እንግዲህ የምናያቸው ግንቦት መጨረሻ ላይ አንድ ቻይና ሀገር የተደረገ አንድ ጥናት ነበረ። በዛ ጥናት ላይ 78 ሰዎች ናቸው በዛ ጥናት ላይ የተሳተፉት እና እነዚህ ሰዎች 45ቱ ፔሽንቶች ትንሽዬ ምልክት የሚያሳዩ ነበሩ። በተለይ ትንሽ ድካም እና ትንሽ ደረቅ ሳል የሚያሳዩ ነበሩ። ወደ 33ቱ ደግሞ ምንም አይነት ምልክት አያሳዩም። ነገር ግን 78ቱም ኮሮና ቫይረስ ፖዚቲቭ ናቸው። ስለዚህ እነዚህ ፔሽንቶች በየጊዜው ሞኒተር እየተደረጉ በሲቲ ስካንም በናዛል ስዋብም ወይ ደግሞ ከዚህ ውስጥ ስለሆነ የሚወሰደው ካፍንጫቸው ስለሆነ የሚወሰደው ናሙናው በየቀኑ ሞኒተር ይደረጋሉ። እንደውም ደግሞ በተለያዩ ነገሮች እነሱን ያገኙ ሰዎች ሞኒተር ይደረጋሉ ማለት ነው። ምክንያቱም ምንም ወይ ትንሽ ወይ ምንም ምልክት ያሳዩ ስለሆኑ እነሱን ያገኙ በአካባቢያቸው ያሉ ወይ ደግሞ ከነሱ ጋር ንክኪ የነበራቸው ሰዎችም ታዩ ማለት ሞኒተር ይደረጋሉ ማለት ነው። ክትትል ይደረግባቸዋል። ስለዚህ እነዚህ ፔሽንቶች ወይ ደግሞ እነዚህ 78 የኮሮና ቫይረሱን የሚሸከሙ ግን ምንም ወይ ደግሞ ትንሽ ወይ ምንም ምልክት የማያሳዩ ሰዎች በተለያየ ነገር የተለያዩ ናቸው። አንዱ ወጣት ናቸው። ወጣት ሲሆኑ አብዛኞቹ አላሳዩም። ሁለተኛው ደግሞ አብዛኞቹ ሴቶች ናቸው። ያው በዓለም አቀፍ ደረጃም በሀገራችንም እንደሚታየው ብዙ ቁጥር ያለው ታማሚ ወንድ ስለሆነ አብዛኞቹ ወይ ምልክት አያሳዩም ወይ ብዙ አይጠናባቸውም ሴቶች ማለት ነው። እንዲህ አይነት ነገር አለ። ወይ ደግሞ ከአፍንጫቸው የሚወሰደው ናሙና ውስጥ የሚታየው የቫይረስ መጠን
ጥቂት ጊዜ ጥቂት ቀናት ብቻ ነው የሚቆዩ። ነገር ግን አከባቢያቸው የነበሩ ሰዎች ሲጠኑ ከሁለት እስከ 12 ቀናት መካከል እነሱ ያገኙ ሰዎች አብዛኞቹ ኮሮና ቫይረስ ፖዚቲቭ ሆኖ ተገኝቷል። አንዳንዶቹ ታሟል። ስለዚህ አቨሬጁ 8 ቀን ማለት ነው። ስለዚህ ከዚህ ምን ወስደው አንድ ነገር አለ ማለት ነው። ምንም እንኳን ኮሮና ቫይረስ ቢኖርበትምና ምልክት ባያሳይ እንደዚህ አይነት ሰዎች ወደ ሌላኛው ሰው የማስተላለፍ ቻንሳቸው ከፍተኛ ነው። ይተላለፋል ማለት ነው። እስካሁን ድረስ ባለው ሳይንሳዊ መረጃ እንደዚህ አይነት ሰዎች ቢያንስ በሳይንሳዊ መረጃ የተደገፈ ነገር ነው የተላለፈባቸው ሰዎች አሉ። ምንም ምልክት ባያሳዩም ለሌላ ሰው ግን አስተላልፈዋል። ይሄ ቀን አንዳንዱ በሁለት ቀናት ውስጥ አስተላልፈዋል፣ አንዳንዱ ደግሞ በ12 ቀናት ውስጥ አስተላልፈዋል። ከዚህ ምናየው ቢያንስ በአንድ ሳምንት በአማካይ በአንድ ሳምንት እንግዲህ አቨሬጁን ወስደን ማለት ነው አማካዩን ወስደን ስንወስድ በአማካይ በአንድ ሳምንት ውስጥ ምንም አይነት ምልክት ባያሳይም ግን ፖዚቲቭ የሆነ ሰው ኮሮና ቫይረስን ወደ ሌላኛው ሰው የማስተላለፍ ነገር አለው ማለት ነው። እንግዲህ ኮሮና ቫይረስ ከሁለት እስከ 12 ቀናት ባሉ በአማካይ በአንድ ሳምንት ማለት ነው እንግዲህ የሁለቱን አማካይ ቁጥር ከወሰድን በአማካይ ወደ ሌላኛው ሰው የማስተላለፍ ከፍተኛ እድል አላቸው ማለት ነው። ወደ ሌላ ሰው ያስተላልፋሉ ምንም እንኳን ራሳቸው ምልክት ባይኖራቸው። እንግዲህ እዚህ ጋር አንድ መጨመር የምፈልገው ምንድነው ኮሚኒቲ ትራንስሚሽን ሲባል ከየት እንደያዙ አቅም ግን በሽታው ማህበረሰብ ውስጥ ተሰራጭቷል። የተመረመሩ አሉ፣ ያልተመረመሩ አሉ፣ ምልክት ያሳዩ አሉ፣ ያላሳዩ አሉ ማለት ነው። ግን እነዚህ ሰዎች ግን ቫይረሱን ያስተላልፋሉ ማለት ነው። እንግዲህ ተመልካቾች ለዛሬ ይዤላችሁ የቀረብኩት ፕሮግራም ይሄን ይመስል ነበር። የሚቀጥለው ሳምንት ደግሞ ቴክኖሎጂዎች ምን ይመስላሉ፣ ኮሮና ቫይረስን የተመለከቱ አንዳንድ እንግዲህ እየሰማችሁት እንደሆነ በዜናዎችም ዴቨሎፕመንቶች አሉ። ለምሳሌ ቫክሲን አለ፣ ኮሮና ቫይረስን የሚለይ የሚጠለቅ አንድ ማሽን ተመስርቷል የሚል ዜናም አለ፣ ተሰርቷል የሚል ዜናም አለ። እነዚህን ቴክኖሎጂን የተመለከተ አንድ ፕሮግራም ይዤላችሁ ቀርባለሁ። እስከዛ ድረስ ግን ሰላም ሁኑ።